ሄሎ ሄሎ ውድ ሃኒቲ ቤተሰብ ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ ያው በሌላ ቪዲዮ ተገኝቻለሁ። ያው በዚህ ቻናል እንግዲህ ያው እንደምታውቁት ስለ አካውንቲንግ እና የኢትዮጵያ ታክስ ሲስተም ምን ይመስላል የሚለውን ህጎችን፣ አዋጆችን በደንብ አድርገን የምናይበትና የምንማማርበት ይሆናል ማለት ነው። እኔ ያወቁትን ነገር ለእናንተ ሼር አደርጋለሁ። እናንተ የምታውቁትን እንግዲህ ያው ለሌሎች ሼር በማድረግ ይህን ለማያውቁት ሰዎችም ያው ሼር በማድረግ ተባበሩኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካሉ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ያው በዚህ ቻናል ምንም አይነት ሌላ ፖለቲካውም ሆነ በጣም ደባሪ የሆነ ስሜት የሚፈጥሩ እንደዚህ እንትናንት ከእንትና ጋር እንደዚህ ሆነ እንደተጋለጠ የሚሉ ወሬዎችን አናወራም። ትምህርትና ትምህርት ብቻ የምናስተምረው አብራችሁን ቆዩ። ዛሬ እንግዲህ ያው ስለ አካውንት ሪሲቨብል ነው። ከባለፈው የቀጠለ በተከታታይ እንግዲህ ከክፍል አንድ ጀምሮ ያየንበት ሁኔታ አለ፣ ለጀማሪዎች አካውንቲንግ ማለት ነው። ዛሬ እንግዲህ ያው ስለ አካውንት ሪሲቨብል እናያለን ማለት ነው። እስከ መጨረሻው አብራችሁን ቆዩ፣ በጥያቄ አሳያችኋለሁ ማለት ነው። ወደ ዲቴል ከመግባታችን በፊት አካውንት ሪሲቨብል ማለት ምን ማለት ነው? በአማርኛ ስንተረጉመው ተሰብሳቢ ማለት ነው። ተሰብሳቢ ብር ማለት ነው። አካውንት ሪሲቨብል ቃሉ ራሱ እንደሚናገረው ሪሲቨብል ሪሲቭ የምናደርገው ነገር ማለት ነው። ሪሲቭ የምናደርገው ምን ይባላል? ይህ አካውንት ማለት ነው። አካውንት ሪሲቨብል ሲያጥር በአብሪቬሽን ሲቀመጥ እዚህ ጋር እንደምታዩት ኤአር ተብሎ የሚቀመጥበት ሁኔታ አለ ማለት ነው። ስለዚህ አካውንት ሪሲቨብል ማለት እኛ ከስተመር ኑሮን እቃ በብድር በዱቤ ማለት ነው ብንሸጥ ለከስተመሩ ምንድን ነው የምናደርገው ማለት ነው። ያን ብር ልክ እስከሚመልስልን ድረስ እኛ አንድ አካውንታንት አካውንት ሪሲቨብል ብለን የምመዘግብበት ሂደት አለ ማለት ነው። ስለዚህ ይሄ አካውንት ሪሲቨብል ምናችን ነው ማለት ነው? የእኛ ብር እስከሆነ ድረስ ይሄ አሴታችን ነው ማለት ነው። አንድ አሴት ነው ማለት ነው። ስለዚህ አሴት ደግሞ ሲጨምር በምን ሳይድ ነው የሚመዘገበው? በዴቢት ሳይድ ነው የሚመዘገብ፣ ባለፈው ያስረዳውበት ሁኔታ አለ። ልክ ሲቀነስ ደግሞ በክሬዲት ይመዘግባል ማለት። ስለዚህ አካውንት ሪሲቨብል ልክ ሲጨምር በዴቢት ሲቀነስ ደግሞ በክሬዲት ሳይድ እመዘግባለን ማለት ነው። ይህ አካውንት ሪሲቨብል ምንድን ነው? ሾርት ተርም አሴት ነው፣ ሎንግ ተርም አይደለም፣ ሾርት ተርም አሴት ነው። ይሄ መሆኑን ማወቅ አለባችሁ ማለት ነው። ስለዚህ ይሄን ካወቃችሁ ለመመዝገብ በጣም ቀላል ነው። በምሳሌ በትራንዛክሽን ጥያቄዎችን በመስራት አብረን የምንሰራ ይሆናል ማለት ነው። እስከ መጨረሻ አብራችሁን ቆዩ። ስለዚህ ሌላ ምንድን ነው? እዚህ ውስጥ ደግሞ አካውንት ሪሲቨብል ማወቅ ያለባችሁ ነገር ምንድን ነው? ሴልስ ሪተርን ኤንድ አላዋንስ የሚባል ቃል አለ ወይ ደግሞ ተርም ማለት ነው። ሴልስ ሪተርን ኤንድ አላዋንስ ማለት ምንድን ነው? ከስሙ እንደምትረዱት እቃው ተሽጦ ሰዎች በተለያየ ምክንያት እቃው ላይስማማቸው ወይ ደግሞ ተሰብሮ ወይ የሆነ ነገር ሆኖ ሊመልሱ ይችላሉ። ከሸጥነው እቃ ውስጥ ለምሳሌ 10 ጎማ ሽጠን ከአስሩ ሁለቱን ቢመልሱ እንዴት ነው የምመዘግበው? እኛ ኦልሬዲ እቃውን የዛኔ በብድር ስንሸጥላቸው ፐርቼዝ ብለን ማለት ነው ሴልስ ብለን በክሬዲት ሳይድ፣ አካውንት ሪሲቨብል ደግሞ ልክ ሲጨምር በዴቢት ሳይድ መዝግበን ነበረ። ልክ ሲመልሱ ደግሞ ምን እናደርጋለን የሚለውን በዚህ አካውንት የሚመዘገብ ይሆናል ማለት። በምን አካውንት? በሴልስ ሪተርን ኤንድ አላውንስ ማለት ነው። ሌላው ደግሞ ምንድነው? ሴልስ ዲስካውንት ነው። ሴልስ ዲስካውንት ማለት ደግሞ የሽያጭ ቅናሽ ወይ ደግሞ የእቃ አጠቃላይ ሰዎቹ ለምሳሌ እናንተ በሆነ ዋጋ በ1000 ብር ቃል ሊሸጡ ይችላላችሁ። በ10 ቀን ውስጥ አጠቃላይ በአንድ ወር ውስጥ የሚከፈል ብላችሁ ሽያጭ ልታከናውኑ ይችላላችሁ። ይህን የ1000 ብር ቃ ማለት ነው። ሆኖም ግን በ10 ቀን ወይ ደግሞ በ5 ቀን ከመለሳችሁ ይህን ያህል ፐርሰንት ዲስካውንት እሰጣችኋለሁ ብላችሁ ውል ልትስማሙ ትችላላችሁ ማለት ነው። ይህ ምን የሚባለው ሴልስ ዲስካውንት ይባላል። ስለዚህ ሴልስ ዲስካውንት ካለ ምንድን ነው ማለት ነው? ሴልስ ዲስካውንት ሲጨምር ኖርማል ባላንሱ ምንድን ነው የሚሆነው? ክሬዲት ይሆናል ማለት ነው። በምሳሌ እኔ ውስጥ አንድ በአንድ ማለት ነው። ምሳሌ አሁን እዚህ ጋር 3 ትራንዛክሽን አለ፣ ሰፕተምበር 1፣ ሰፕተምበር 5 እና ሰፕተምበር 7። ሰፕተምበር 1 ምንድነው የሆነ? ኤክስ ዋይ ዜድ ካምፓኒ የኛ ካምፓኒ ማለት ነው እቃ ሸጠ። ለማን? ለኤቢሲ ካምፓኒ ማለት ነው። ለኤቢሲ ካምፓኒ እቃ ሸጠ ኦን አካውንት ፎር ብር 7000። በምንድነው የሸጠው? በብድር ነው የሸጠው። እዚህ ጋር ቃሉ ምን አለች? ተርም ቱ 10 እና ኤን 30 ምትላለች። ይህ የሆነበት ምክንያት ምንድን ነው? እችኛዋን ተርም እናንተ ምንድን ነው የሚለውን ነገር በደንብ ማወቅ ያስፈልጋል ማለት ነው። እቺ ተርም ማለት ሌላ ምንም ነገር አይደለም። እዚች ጋ ምናለ ሴልስ ዲስካውንት ብለን ቅድም ያወራናትን ለማመልከት ነው እዚህ ጋ የምትገባው። ያ ማለት ምንድን ነው? ተርሙ ኮንዲሽኑ ምንድን ነው? የሚከፈልበት ይሄ 7000 ብር በብድር ነው የሸጠው። ነገር ግን የመክፈያ ቀኑ ዲዩዴቱ ስንት ነው? መቼ ነው? በ30 ቀን መከፈል አለበት ተብሎ እዚህ ጋር ኤን 30 ማለት 30 ቀን ማለት ነው። ኤን 20 ቢሆን በ20 ቀን መከፈል አለበት እንደማለት ነው። ሆኖም ግን እናንተ ምን አስቀምጣችኋል? ቱቴን። ይህ ማለት ምንድን ነው? ሁለት ማለት ዲስካውንቷን ነው የሚያሳየው፣ ወይ ደግሞ ፐርሰንቴጅ 2% ማለት ነው። ቴን ማለት ደግሞ ዴት ነው የምታሳየው፣ ቀን። ሁል ጊዜ ማወቅ ያለባችሁ ከስር የሚቀመጠው ዴቱን ነው። በ10 ቀን ከዚህ ከ30 ቀን ቀደም ብለህ በ10 ቀን ውስጥ ከከፈልከኝ ምን አለ ማለት ነው? 2% ቅናሽ
ተከፍልኛል አረግልሃለሁ እንደማለት ነው ሌላ ቋንቋ ማለት ነው። ስለዚህ ይሄን እንደሆነ ማወቅ አለባችሁ ማለት ነው። ስለዚህ የመጀመሪያው ትራንዛክሽን ሲመዘገብ እንዴት ነው የሚመዘገበው? ሰብተምበር 1 ላይ ሲመዘገብ አካውንት ሪሲቨብል በስንት ነው? በ7000 ብር። እኛ እንደ አንድ አካውንት ሲመዘገብ ሴልሳችን ምን አደረገ? ጨመረ በስንት? በ7000 ብር ማለት ሬቨኑ ገቢያችን ማለት ነው። ይሄ ሰብተምበር 5 ላይ ግን ማለት ነው ኤቢሲ ካምፓኒ ሪተርን አደረገ ስንት? 2000 ብር ሪተርን አደረገ። ቀደም ሳስረዳችሁ ምን ብያችኋለሁ? ሴልስ ሪተርን ኤንድ አላዋንስ ሊኖር ይችላል፣ በተለያየ ምክንያት ሊመለስ ይችላል ዕቃ ማለት ነው። ስለዚህ ከስተመራችን ምን አደረገ? መለሰ ዕቃ የስንት? የ2000 ብር ዕቃ ማለት ነው። ኤቢሲ ካምፓኒ ሪተርን ብር 2000 ቀጥታ ብሩን የተቀመጠላችሁ ማለት ነው። ስለዚህ ልክ አሁን ሰው እኛ ምን ነበር የሚሰበሰብ 7000 ብር አለን ብለን መዝግበን ነበር አይደለም? አሁን ተሰብሳቢያችን በ2000 ብር ዕቃው ስለተመለሰ የ2000 ብር ዕቃ ስለተመለሰ ተሰብሳቢያችን በ2000 ብር ይቀንሳል ማለት ነው። ስለዚህ ዴቢት ሴልስ ሪተርን ኤንድ አላዋንስ 2000 ብርና ተሰብሳቢ ብለን የያዝነው በ2000 ብር ይቀንሳል ማለት ነው። ምክንያቱም ምን ብያቸዋለሁ እዚህ ጋር አሴት ሲቀንስ ክሬዲት ሳይዝ ስለሆነ አካውንት ሪሲቨብል ደግሞ አንዱ የአሴት ፓርት ስለሆነ ማለት ነው። ዋና መሰረታዊ ደግሞ ሶስተኛው ጥያቄ ላይ ነው ያለው። ሶስተኛው ጥያቄ ምንድን ነው የሚለው? ኤክስ ዋይ ዜድ ካምፓኒ ኮሌክትድ ዘ አማውንት ፍሮም ኤቢሲ ካምፓኒ ሰፕተምበር 1 ሴልስ። ከሰፕተምበር 1 የሸጠውን አጠቃላይ ብሩ ምን አደረገ? ኮሌክት አደረገ ነው፣ ሰበሰበ። ስለዚህ ካሽ ተቀበለናል ማለት ነው ሰፕተምበር 1 ላይ። ነገር ግን ከሰባት ሺህ ብሩ ላይ እዚህ ጋር ስንት ሪተርን አድርገን? 2000 ቀሪ ስንት ነው የሚቀረው ማለት ነው? 5000 ብር። አካውንት ሪሲቨብላችን ስንት ነው? 5000 ብር ነበረ። ሆኖም ግን እዚህ ጋር እንደምታዩት ቀኑ መቼ ነው? ቀኑ ሰፕተምበር 7 ነው። እዚህ ጋር ምን ብለን ነበር? ኮንዲሽን በ10 ቀን ውስጥ ከተመለሰ 2% ዲስካውንት እናደርግልሃለን ብለን ነበር። የሸጥነው ሰፕተምበር 9 ነው፣ ሰውየው የከፈለው ሰፕተምበር 7። ስለዚህ በስንት ቀን ውስጥ? በስድስት ቀን ውስጥ 10 ቀን ከመሙላቱ በፊት ስለመለሰ እንደ ውላችን እንደ ተርማችን መሰረት 2% ዲስካውንት እናደርግለታለን ማለት ነው። ስለዚህ እዚህ ጋር ስንት አለን? 5200 ብር ስለተመለሰ እቃው ሊባል ይችላል በተለያየ ምክንያት ተመልሷል። ስለዚህ ቀሪ 5000 ብር ነበር። ከ5000ም ሰውየው 2% ዲስካውንት ስናደርግለት ያ ማለት 100 ብር ዲስካውንት አለው ማለት ነው ሰውየው ማለት ነው። ስለዚህ ካሻችን ስንት ነው የሚሆነው ማለት ነው? የሚሰበሰበው 5000 ሲቀነስ 100 ብር ሴልስ ዲስካውንት ስለምናደርግ 4900 ብር ምን ይደረግለታል ማለት ነው? ሰውየው ይመለስለታል። ካሽ ስንት ነው ማለት ነው? 4900 ይከፍላል የሚከፍለው፣ ምክንያቱም ሴልስ ስለተቀነሰለት ሴልስ ዲስካውንት በ100 ብር ስለተቀነሰለት ማለት ነው። ስለዚህ ዴቢት ሴልስ ዲስካውንት እና ካሽ ደግሞ አሴት ነው ሲጨምር በ4900። አሁን ሪሲቨብላችን ምን አደረገ? ቀነሰ በስንት? በ5000 ብር ማለት ነው። ስለዚህ በዚህ ሉክ መስራትና ማወቅ እንችላለን ማለት ነው። ይሄ ነው ለዛሬ ይዤላችሁ የመጣሁት። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።